አቤቱ የሰራዊት ሁሉ ጌታ፣ ስላደረክልን ነገር በሙሉ እናመሰግናለን። ኤሊን ድንጋይ ያለበስክ፣ ጫጩትን በእንቁላል ውስጥ ያስቀመጥክ፣ ዮናስን በአሳ ሆድ ውስጥ ያኖርክ፣ ፀሐይን በገባዖን ያቆምክ፣ አልዓዛርን ከሞት ያስነሳ አምላክ፣ አዕዋፋትን መቅያ፣ ዕውራን ሞራን ቀዳዳ፣ አቤቱ ለእኛ ይህን እንዳደረግ ለምስኪን ወገኖቻችንን ከኛ የተሻለውን ከዚህ የተሻለውን አድርግልን። አቤቱ የልባችን መሻት ታውቃለህና መልካም ሁሉ አድርግልን። ሰለ ዕውራን ሞራ ግን አለ እንዴ? አዎ የት? ለምሳሌ እዚህ እዚህ እኛ ቤት ውስጥ እኔ እናንተ But you never let me down. No, no, that's why when the sun's up, they let me. Ooh, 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 ooh. God only done my way. Are you sure of it? Kad moon bion nagirish nebber. Iddil, it afenta, yet it's afi egzabir fk ar mibbal nagir. No more, it's just you. ከናንተ ተጫንቆ በቁመቱ ላይ አንድ ክንድ መጨመር ይችላል። ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከነዚህ እንዳንዱ አልነበረም። baby run your mouth ያንቺ ድል ባንቺ እጅ ላይ ነው።
የፈለክሽውን የመልበስ የፈለክሽውን የመብላት የፈለክሽውን ደግሞ የማግባት መብቱም ስልጣኑም አለሽ። አንተ መልከች የህይወትሽን መስመር ያለማንም ድጋፍ ድጋፍ ልቀይር ነው። በፍጹም ልብ በእግዚአብሔር ታመን። ራስህን ማስተዋል አትደገፍ። በመንገድ ሁሉ እርሱን ወቅ። እርሱም ጎዳናህን ያቀናልሃል። ራስህ አስተያየት ጠቢብ አትሁን። እግዚአብሔርን ፍራ። ከክፋትም ራቅ። ይህም ለስጋ ፈውስ ይሆንልሃል፣ ለአጥንትህም ጠቅም። እግዚአብሔርን ከሀብት ሁሉ አክብር። ይህ ጊዜ የኔ ጊዜ ነው። ይህ ዘመን የራሴ ዘመን ነው። ቀሪው ዘመኔ የድል ዘመኔ ነው። እኔ ምልህ መስፍኔ፣ ዛሬ ቀኑ ማን ነው? ሐሙስ። ሐሙስ የቀን ቅዱስ ነው ያሉት? እሺ ስንት ነው? 26። ምን በዓል አለ? ምን ልትለምን ነው? ምን አማራጭ አለ ስራ ከጠፋ? እና ታዲያ ለምን አትለምንም? እንደውም እኮ ድምጽህ ለልመና ነው የሚሆነው። እስከ ዛሬም ላንተ ስል እንጂ ብለምን ሚሊዮነር ነበርኩ። እና ታዲያ ለምን አትለምንም? እኮ በዓሉ ንገረኛ። እኛ ከእናንተ በላይ በዓል እናውቃለን ብለህ ነው? ለማንኛውም አባ መስፍን ናቸው። ስለ አባ መስፍን ብለህ ለምን። በአንተ ስም ልለምን? ምን አለበት? እኔ እንጃ። እኔ በአንተ ስም ከምለምን በረሃብ ብሞት ነበር የሚሻለው። እና ታዲያ ለምን በረሃብ አትሞት? እንዴ በረሃብ ከምሞት ለምን አልዘፍንም? እና ታዲያ ለምን አልዘፍንም? እኮ ለምን አልዘፍንም? ምንድን ነው መስፍኔ? ገቢዎቹ መጡ እንዴ? አዎ። የዚህን ዓመት ግብር ብቻ ክፈሉ ሊሉም ባልሆነ እኔ ምንም አልናገርም። አንተ ግን ምንም እንዳልሰራ ንገራቸው። እሺ እሺ። መስፍንና ሰለሞን ኢንተርናሽናል የሙዚቃ ባለሙያዎች፣ ለሰርግ፣ ለሀዘን፣ ለልደት፣ ለክርስትና እንዲሁም ለአመትና ለወር በዓላት በተመጣጣኝ ዋጋ እንሰራለን። ባንካችሁን አይጎዳም። እሺ ራይ ልኝ ካረሳችሁ ማለት ከዚህ በፊት ስለ ስራ አውርተን ነበር። እንዴ ራሄል፣ ራሄል እንደው በጣም ይቅርታ። እንደው እኔ እኮ ሁሌ እኮ ግርም እኮ ነው የምትለኝ። እኔስ ጥሎብኝ ሲፈርድብኝ አይን ሰጥቶኝ ስንቱን ሴት ሳይና ሳደንቅ ስለምውል ነው ግራ እየተጋባሁ ብውል ነው። አንተ እንዴት? እኔ ደግሞ ምን አጠፋሁ? ምን አጠፋሁ? ጭራሽ ምን አጠፋሁ ትላለህ? ይችን የመሰለ ሴት ረስተህ ጭራሽ ምን አጠፋው ትላለህ? በል ይቅርታ ጠይቅ፣ ይቅርታ ጠይቅ። ጉድ እኮ ነው እናንተዬ። ሊዘፍን ነው እንዴ? ቶ ቶ ቶ ልጄ ቶ።
መቼም እንግዲህ ይቅርታ ራይል ሴት ልጅ እኮ ትናንትና ባያት ዛሬ ባያት ደግሞ ነገ ማየት አልተቻለ እንዴ? ምን እንዴት አለው ራይል? ውበታቸውን እኮ በየቀኑ ነው አብዴት የሚያደርጉት። እንደው ይቅርታ አድርጊልኝና አሁን አንቺም እንኳን እኛ ቤተሰቦችሽ ይለዩሻል። አንተ ጉደኛ እንዴ! ጨዋታ በጣም ጭምራችሁልኝ የለ እንዴ? ምን ይደረግ ብለሽ ነው? የስራው ባህሪ ነው። ስራ። እሺ ይቅርታ፣ አሁን መኪና ውስጥ ገብተን የሆነ ቦታ ተቀምጠን ስለ ስራ እናውራ እንዴ? በደስታ ነው። ጥሩ። እኔ እና አንቺ ራሄል በአንቺ መኪና መሄድ እንችላለን። መስፍሬ ግን አድራሻ ከሰጠሽው በራሱ መኪና ይመጣል። ተው አንተ ቆርማዳ ተው፣ ማታ እንገናኛለን እኮ። ይልቅ እኔ ቅድሚያችሁ ፀሐይ ላይ ከምቆም አብረን ምን ሄድ አይሻልም? ግቡ በቃ። ስለ ስራ እናውራ ይቻላል። ያው እንግዲህ ከዚህ በፊት እንዳወራ ነው ድርጅታችን ልክ እንደናንተ ያለ ጥሩና ታለንት ያላቸው ልጆች ወደ ውጭ ሀገር በራስ ወጪ በመላክ ራሳቸውንና ሀገራቸውን እንዲለውጡ ማድረግ ነው ስራው። ያው የበልጥ ደግሞ ስራውን ግልጽ ለማድረግ ያክል የኛ ድርጅት ቤኔፊት ምንድነው? ይሄ ላክ ነው ሰው ውጭ ሀገር ሄዶ ስራ ከጀመረ በኋላ ባለው ተሰጦ መስራት ሲጀምር ለኛ ድርጅት በተለያየ ጊዜ የወጣውን ወጪ ይመልሳል ማለት ነው። አይ ነው ነገር ይሁን ደግሜ እያወራሁ እንደሆነ አውቃለሁ። ግን እናንተ ደግሞ በዚህ ጉዳይ ላይ ምን ያህል ተጠቃሚ እንደምትሆኑ ለማሳወቅ ያክል ነው። ልክ ነሽ እኮ። ይሄ ድል ለኛ ምን ማለት እንደሆነ የምናውቀው እኛ ብቻ ነው። አዎ መልካም። ይህን ካልኩ አይቀር ቀጣይ ከሁለታችሁ አንዳችሁ መምረጡ ነው። ማለት ምን መሰላችሁ? ማለት እንዳጋጣሚ ሆኖ በዚህ አመት ከምንልካችሁ ሰዎች መካከል ከእናንተ አንድ ሰው መጨመር ስለፈለግን ነው። ራሄል ይህም እንዴት ሊሆን ይችላል? ባለፈው አመት እኮ አንዳችን ብቻ መሄድ ስለማንችል ነበር። በዚህ አመት ሁለታችን ብትስቱን ካልገባችሁ ልክ ነህ ብለን ነበር። ግን እንዳጋጣሚ ሆኖ ለእናንተ የያዝነው ክፍት ቦታ ላይ አባቴ በቅርቡ አንድ ሰው ጨምሮበታል። ስለዚህ ያለን አማራጭ በዚህኛው አመት አንዳችሁን ልከን በሚቀጥለው አመት ሌላችሁን መላክ ነው። እባክህ ይሄ ድን እንዲያመልጣችሁ ስለማልፈልግ ነው። እውር ከእውርነቱ ይልቅ አይንህ ያያል ታያለህ፣ ብርሃን ይሰጣል እያሉ ነገር ግን ብርሃኑ ሳይሰጡት ሲቀሩ ያምኗል። መስማት የተሳነው ሰው ከጆሮ ህመም ይልቅ የሰዎች አጉል ተስፋ ቅስሙን ይሰብረውና ተስፋ ቢስ ያደርገዋል። ታውቂያለሽ፣ እኛ በጣም ደስተኞች ነን፣ መንፈሰ ጠንካራዎችም ነን። እስኪ አስቢው መንፈሰ ደካማ የሆኑ ሰዎችንስ ቢሆን እያወራሽ አለሽው። ራይል እኛ እኮ ሀሳባችንን በሙሉ የተረዳሽ መስሎን ነበር የልባችን የነገርንሽ። እስኪ ዝም ብለሽ ይሰላ። ሰማይ ያለ ምድር፣ ምድር ደግሞ ያለ ሰማይ ብቻቸውን መኖር ይቻላቸዋል እንዴ? እኔ እኮ ችግራችሁን ተረድቼ ልረዳችሁ እየሞከርኩ ነበር።
ጊዜሽን ስላፈቅኩሽ ባንቺ ላይ ብዙ ተስፋ ጥለን ነበር። በጣም እናዝናለን። አልሆነልሽም አንቺ ጋለሞታ ቆሎሽን በልተሽ ወደ ምኝታ አላገርሽ። እኔ ምንም አስፈልኝ ኢትዮጵያዊ ዘፋኝ አሜሪካ ከሚገባ ይልቅ ዝሆን በመርፌ ቀዳዳ ቢሾልክ ይሻላል ተብሎ ይሆን እንዴ? እኛ ዘፋኝ አይደለንም ሰለሞን። እኛ ችሎታ የለንም። ዝም ብለን ነው ራሳችንን እንሸክ። ምን ይያልክ? እንዴ ነው የምታወራው? አዎ እኔ ናምን መቀበል አለብኝ። በቃ እኛ ተረግመናል። እኛ ለምንም ለማንም ማንንም ብጣቶች ነን። መስፍን ነደኝ ሰለሞን። እኛ በዚህ ምድር ላይ ጉድና ስህተቶች ነን። ስለምን ልፍስፍስና ንፍርቅስ ትሆናለህ? እና እስከመቼ ድረስ ይለዋል? እስከመቼ ድረስ የማይሆነውን ይሆናል የማይቻለውን ይቻላል እያልኩ ራሴን ባዝ ትሸንግ ስናሏሽ የማይሆንና የማይሳካ ነገር የለም። ቶኝ ሰለሞን እኔ ሁሉም ነገር ሰልችቶኛል። ከሁን በኋላ ደግሞ ህልመኛ አይሰለችም። ህልመኛ አይሰለችም። ማንን ትመም ነው እንዴ? ሀገራችን ትተን ወደዚህ የመጣን ልባችንና ፈጣሪን ተማምነን አይደለም እንዴ? ተው እንጂ መስፍን፣ ተው እንጂ ንገረኝ እስቲ። ከዚህ በፊት ስንት መከራ እና ስቃይ አላየንም? ደገመኝ ጉዝ ላንቲ ይልቅ ተሻለ። ዘኒ ደግሚኩ
አባቴ ሆይ እኛ ኃጢአተኛና በደለኛ ልጆችን ይቅር በለን። አቤቱ አምላካችን ሆይ ሳናውቅ በስህተት አውቀን በድፍረት ላጠፋነው ሁሉ ይቅርታ ይለይን። አባት ሆይ ኃይልና ብርታታችን መጽናኛ ለእንታችን አንተው ነህና እባክህ ወንድሜን አጠንክርልኝ፣ ብርታትን ስጠው። አቤቱ ሁሉም አንተ ያልከው ነውና የሚሆነው፣ አንዳችም ያላንተ ፍቃድ የሚሆን የለምና ነገሩን ሁሉ በጸጋ ንቀበል ዘንድ አበርታን አጠንክረን። አቤቱ እንወድሃለን። አቤቱ እናከብርሃለን። አቤቱ እንፈራሃለን። አቤቱ ስለ ሁሉም ነገር ተመስገን። አሜን። ለመሆኑ ታጥባል? ጋቤ እንዳታቆሽሽብኝ። አረ አይታይም እንዴ? ንጹህ እኮ ነው እጂ። አይ ዝምባተው ንጹህ ከሆንክ ይበቃል። እኔ ባላይ እግዚአብሔር ያህል ይልቅ አታስደፍተኝማ። የሚበላ ነገር ስለታ ምን ይሁንላችሁ? ምን ላምጣ? ፍርፍር። እሺ እሺ እሺ። ያው ለዘፋኝ የሚሆን ሁለት ለስላሳ ሄሎ አባዬ፣ ደምደም ስልክ ማክመልስ። በጭራሽ በጭራሽ ቢዚ ሆነሃል። ይኸውልህ አባዬ፣ የድርጅቱ ሁሉና በደንብ አድርጎ ይገባኛል። አይደለማ፣ ቆይ አንተ ግን እኔ እንዴት አድርገህ ነው የምታስበው? ይህን ቤት ከምወድለት ነገር አሉ ምን እንደሆነ ታውቃለህ? ጥሩ ጥራ ዘ ፋስታና ምስራ ነው የሚያመጡት። ማለት ነው ባንዴ ድንጋይ 3 4 ነው ማለት ነው። ታዲያ ምን መጣቱ ላይ እዚህ አይነት አሰራር ነው ያው ለስላሳ ዘ ጆርጅስ ተጣጣለ። እዚህ በላይ ምን ፈለ? ተመስገን ማለት ነው። እሱ ስልክ ነው። አዎ ብላ። ተመስገን ነው የሚባለው። ተመስገን ነው የሚባለው። ብላ። ካ ብራንድ ምን ነው? እሺ የበላው ምን ይጣለ? አስተናገድ። ወጭማሪ ምስጢር ማን ነው? ወጭማሪ ነገር ነገር ነው።
Party with the boy, we got many with it. Me and at the party. Party with the boy, we got many with it. Oh, go now when I meet you come up. ግራቾል ነኝ እንደመርፌ ሲወጋኝ ነበር። ታውቃለህ? ከዚህ በፊት ስለ ፕሮሚስ ምንም እንደንታል ነበር። ከናስ ሰማይና ምድር የቆሙት በቃል እና አባብ ይሰጣል። በቃል እነዚህ ልጆች እንደዚህ አዋዱ የሚኖራቸው ቃል ተስፋ ምናልባት ደግሞ ድክመታቸው ወይም ውድቀታቸው ቃል ሊሆን ይችላል። አንድ ቃል ሊሆን ይችላል። አንድ ቃል ሊሰጥሽ ነው የሚመጣው። ትላንት ትንሽ ችግር ተፈጥሮ እኮ ስለነበር ውስጤም ነግሮኛል ችግር እንዳጋጠማችሁ። ችግር ባያጋጥማችሁማ እንዴት እኛ ሳታዩ ታድራላችሁ? አይ ማዘርዬ፣ ብዙም እኮ አይደለም፣ ብዙ አይጨነቅ። ለምን አልጨነቅ? ደሮ ለጫጭቷ፣ ወፍ ለልጆቿ፣ ላም ለምቦሳዋ ትጨነቅ የለም እንዴ? እሱስ ልክ ነው ማዘር። ያው መቼስ እሱን እንደሚጨነቁ ለማውቅ የለኝ። ለማንኛውም አሁን በቃ ኩርፊያው ይበቃል። እንዴት አይነት ነገር መሰለዎት ያመጣንበት? ያዝበል። ፈጣሪ ይጨምርላችሁ። አሜን ማለት ፈጣሪ ይጨምርላችሁ። አሜን አሜን። ስራ እንዴት ነው? ስራ በጣም አለም ነው። በሽ ነው። ተመስገን ነው ማዘር።
አፎ ስለሚቀርመው ያውቁት ለሰለሞን። አዎ ሁሉንም ነገር ለፈጣሪ ስጡት። እሱ የሚያደርገውን እሱ ያውቅበታል። እሺ ማለት ነው። እሺ ባሉ ሰላም ደሩ ማዘር። ደህና ደሩ ብሩኮቼ። ደህና ደሩ። መስፍኔ ልጣራ እንዴ? አውና ስራ አይደል እንዴ? ሜሮን ሜሮን እቺ ልተኝታ ይሆን እንዴ? ይሆን ይሆናል። ድምጽን ከፍ አድርገህ ጥራል። ሜሪዬ ሜሮን ልጅ ድሩ የሆነች ልጅ ወይ ዙረት ሄዳ ይሆን እንዴ? ማ ሜሪዬ አታደርገው በዚህ ምሽት አባቷን ለማንተ አባቷን አላለም። አባቷን ማመስ ትጠብቀዋለች። ተተዋረን እንዴ ስዞር የምትለው ይቺ ባለጌ ሚርዬ። እኔ በእናትህ ተው እንደዚህ አትበላት። እንደውም አንድ ነገር ልንገር፣ እኔ በዘመኔ የእሱ አይነት ልጅ ደግና ጨዋ ልጅ አይቻለው። ታለህ እንዴ? እስከ የት አለ አይነት ነው እስከ ዛሬ የሸጎድከን ነበር ሜሪ እየመጣሻል እንዴ? ቆየሁ እኮ እንዴ። ምን ነው ወርቀሽ ቆምሽ? ዛሬ ደግሞ ሰላምታ አይደል እንዴ? አባዬ አንድ የገጠመው ችግር እንዳለ ነገር ነበር። ምን ሆናችሁ? አረ ምንም የተፈጠረ ችግር። እና ትናንት ለምን ቀራችሁ? ትናንትማ ስላልተመቸኝ። አተዋል የምን ውሸት? አሏሽ ውሸት ብችሉ ኖሮ መስመጡ ነበር። እሺ በቃ ከሶስት ጋር ስ ከኛ ያል ልታገኛቸው ከነበረ። እሺ ሜርዬ፣ አባትሽ እንዴት ናቸው? ስለ እናንተ ምንም ሳትናገሩ ስለ እኛ ግን ትጠይቃላችሁ። ምን አልሽኝ? ደህና ነው ሜርዬ። ዛሬ ደግሞ እንዴት አይነት ጣፋጭ የሆነ ነገር መሰለሽ ይዤ ልሽ ነበር። አይዞሽ፣ በቅርቡ ደግሞ ተሽሏቸው መቦረቅ ይጀምራሉ። እሺ ደግሞ ነገ በጊዜ መጥተን ነው የምናይሽ። እሺ ሰላም በይልን አባትሽ። አሁን ቀስ ብለሽ ጠይቂ። እሺ እያየሽ በላይ ጠንካራ ማን ነው? ያንቺ የሆነውስ ነገር ከአንቺ የሚቀማሽ ማን ነው? ሰምኛለሽ? አንቺ ምንም ነገር ማድረግ ይችላል። ያንቺ የሆነውስ ነገር ከአንቺ ማንም ሊቀማሽ አባይ እንደ ሻሩ
ይሻላል ቆርቶ የታወቀው ብርቱ ካኒ ቆርቶ የታወቀው ቆርቶ የታወቀው ቆርቶ የታወቀው ቆርቶ የታወቀው ብርቱ ካኒ ቁርቱ የታወቀው ቁርቱ የታወቀው ቁርቱ የታወቀው እንዴት ነው? እንቀጥል ወይስ ሰው የለም? መስፍኔ? አንተ መስፍን? ምን አልክ? ምን ሆነሃል? እንዴት ነው? ብዙ ብር አገኘች? ቀላል ብዙ ብር? ወርቅን የረገፈልኝ። ከምሬ ነው? በእናትህ አስነካት። እስቲ ቆይ ተረጋጋ። ተረጋ በል። ያው ራሷ መጣላለች። ሴት ናት እንዴ? ሃይ ስራችሁ በጣም ነው የሚያምረው። በተለይ ደግሞ ያንተ። አመሰግናለሁ። አንድ ሰው ወንድሙን ይገልና ፍርድ ቤት ይሄዳል። አሁን ዳኛው ለምን እንዲህ አደረክ ቢለው ደንቆሮ አይደለሁ ምን ነው ዋለ እኮ ነው የሚለው። ታዲያ ያስቀብ እንዴ? እና ታዲያ የፊልም ሀሳብ ከምታወራው ነገር ጋር ምን ያገናኛል? እሱ አይደል ታዲያ እኔን የሚያስቀኝ? አለመገናኘታቸው እኮ ነው የሚያስቀኝ። ቢሆንም ግን አልገበግንም። ምክንያቱም አላይማ እኔ የሚያደርጉትና የሚያወሩት ነገር ስለማይምታታብኝ ስለማላያቸው ይህ ላይ ለእናንተ የምታፍትላጣችሁ። አስተናጋጅ ሳሌ አንድ ጊዜ ውጭ ደርሼ ነበር። ወይ የት ምን ይፈልግ? አይ አንተ ውጭ ነው። ከባሪያው ጋር ውጭ ደርሰን እንመጣለን።
እዚህ በረንዳ መሆን ፈልጌ እኮ እንውጭ እንውጣ አብረን ይዲያልከኝ መስሎ። አዎ ማለት ባሪያው ስለሚያደርሰኝ አንተ አረፍ ብለ አረፍ ብለ ተሽ ግሬ ነው ሰለ እኔ አድርሼ መልሰዋለሁ እኔ ረዳዋለሁ ሰለዋ ዝም በል ባክ እኔ ትጂን ወንድሜን አንተ የምትረዳው ረዳታ ልንገርህ ወንድሜስ ካለ ድረስ የማንም ረዳታ ያስፈልገኝ ከልጅነት ጀምሮ ለኔ ያለኝ እሱ ነው ለሱ ያለው ደግሞ እኔ ነኝ ቢገባ መለኮት ያዛመደን የሁለትዮሽ አንድ አካል ሰላሙን እንደዚህ ማለት ይሄን ሁሉ መናገር ምን ያስፈልጋል ይሄን ሁሉ መዘዘር ውጭ ደርሼ የመጣው ማለት ይሄን ሁሉ ያስብላል እንዴ በቃ በረንዳ ላይ መሆን ፈልጌ ነው እሱ ያደርሰኛል እሱ ይረዳኛል በቃ አንተ አረፍ ብለህ ተጠብቀን እንዴ ምን ይሄን ሁሉ መዘርዘር ምን ያስፈልጋል ሰላሙን ኮ ለብቻችሁ አዎ ሄሎ ሰላም ነው ዳኒ ማለበት መስፍን ነኝ ቀደም ስልክሽ እኔ ሰጠሽኝ ልጅ ነው አሁን የት እንደውም ቀደም ከጓደኛዬ ጋር ሙዚቃ እየተጫወትን 100 ብር ላይ ስልክሽን አንተ እንዴት ካውንት አደረግሽ ጋራ መባኩ አንጃለሁ ለምን የትኛው ወንድ ልጅ ነው ሴት ስልኳን ሰጣው እስካሁን ሰዓት ድረስ አይደለም ነው ወይስ መኩራት ነው አረ አረፈድኩ አይደል አደርክ እንጂ በጣም ይቅርታ አይ ማለት ሰማኝማ ምን ልስማሽ ሁሉ ሁሉ በጣም አሪፍ ነበር ወንድም ደህና ነው ካደኛ በጣም ደህና ነው እኔ ምን ክራንቻ ልትጫወት ማለት ይሄን ስምናም ቀላል ዘፍናለሁ የምረማ ሆነ በጣም ነው የምችለው እኔ ልሙ መቼ አሁን አይ ባይሆን ሌላ ጊዜ ሆነ ለምን እምልሽ ያው ያለውበት ቦታ ትንሽ አይመችም ፎቶ ባለፈው ሁኔታዎች ምናምን አይገድቡንም ምናምን ስትላል ነበር እንዴ እሱማ ልክ ነው አይገድቡንም ግን ያው ትንሽ ያለውበት ቦታ እኮ ስለማይመች ያው ለምን ግን ማለት እንደው አሁን ከም ሌላ ጊዜ እንደው በክራር በዛው ለምን አልጫወትልሽ ሌላ ጊዜ እሺ መቼ አንቺ ደስ ባለሽ ቀን አንቺ ደስ ባለሽ ጊዜ የት መስፍኔ ይሄ ነገር ግን ትክክል ነው እና ነኝ ስለሳለኝ ምንም ችግር የለውም እኔ እጅ ደርሼ መምጣት ይችላል አንተ እዚሁ ጠብቅ አይ መስፍኔ አንተን አልኩኝ እንጂ እኔ ማየት እሄዳለሁ ብለ ነው ሰለኝ ችግር የለውም ስለኔ አታስብ አይ መስፍኔ እንዴ ዛሬ ደርሻ ለማሰብ ልቻል ብለ ሰለሞን ነገሮችን በጣም ታካብዳቸዋል ችግር የለውም ማልኩ አይደለም ወደ ከማመስ ይሄን የምታየ በፍጹም እኔ እንደዛ ልወጣኝ እና ተወኛ
እሺ ቢያንስ እስከበር ልሸኛ። ሌላ ቦታ እንሂዳ? እንዴ ለምን ዘለ? ማለቴ ቦታው አይመጥንም ቢሆን ማለቴ ደረጃው አይመችም ለመውጣት። እሺ አንቺ ፈልክሽ በስውርታ። እሺ እሺ በላ ዝፈነል። አሁን ነው እና መቼ ነው? አይ እዚሁ ነው። ፈርታ? እኔ አልፈራሁም። ምን ያስፈራኛል ብለሽ ነው? አልፈራሁም። ኩዝ ፈነልኛ። እሺ የማን ልስ ፈነልሽ? ሪሊ የቀለድክ ነው? አረ አይደለም። ምን ያስቀልደኛል ሰብለዬ? አረ እኔ አልቀለድኩም። እና ባለፈው የማን ልዘፍን እንደነበር ያወራን እንትን እኮ ነው። እሱ ለመጋበዝ የሚሆን ዘፈን አይደለም ሰብለዬ። በዛ ላይ አንቺ ለመሰለች ቆንጆ። ችግር የለውም። እኔ ነገሮችን በምክንያት ነው የማደርገው። ከቻልክ ዘፈንልኝ፣ ያለዚያ ግን ልሄድ ነው። አረ እንዴ ዘፍንልሻለሁ። ይኸው አቅሜን አውቀዋለሁ የልቤ ብርታት አቅሜን አውቀዋለሁ የልቤን ብርታት በፍቅር ተማርኩ አሄ እንደሚሸለት በፍቅር ተማርኩ አሄ እንደሚሸለት ልጄ በእራስ አዋቂ ብትሆን ለባልንጀራህም አዋቂ ትሆናለህ። ለራስ ክፉ ብትሆን ግን ክፋትን ትማራለህ። ሐሰትን የሚያዘጋጅ ሰው ንፋሳትን እንደማዘጋጀት ነው። የሚበር ወፍንም እንደሚከተል ይመስላል። የወይን ቦታ መንገዱንም ተዋ፣ የሚሰማራበትንም መንገድ ዘነጋ። አዎ ጠንካራ ነኝ ያውም ክንደ ብርቱ። አዎ ጠንካራ ነኝ እጅግ ክንደ ብርቱ። ታዲያ ለጦር እንጂ አሄ ለፍቅር ማይደልቱ አሃ ታዲያ ለጦር እንጂ አሄ ለፍቅር ማይደልቱ አሃ ሚሊየን ጠላቶች ሰይፍና ጦር ይዘው ፊቴ ቢሰለፉ ፈራለሁ በፍቅር አምላክ ሲሉኝ ግን እጄን እሰጣለሁ። በፍቅር አምላክ ሲሉኝ ግን እጄን እሰጣለሁ። እኔ ማለት ያነ
ያነኝ ዓለምን የጠላም በሰው ትኩሳሜት ስጋው የሚበላ በሰው ትኩሳሜት ስጋው የሚፈላ ከሰውነት መዝገብ የሱ ገጽ የጠላም ከሰውነት መዝገብ የሱ ገጽ የጠላም ከሰውነት መዝገብ የሱ ገን የጠላ ሽጋሌት ባሳቤ ድንገት ልቤ ገብታ መላለሳለች ቀን ማታ መስፍኔ መስፍን አንተ ጋር የማሳልፋቸውን ጊዜዎች እኮ እንዴት እንደምወዳቸው በጣም ተጫዋች እኮ ነው። እንደው አሁን በጣም ቸኩዬ ይገርምሻል። ቆይ ማታ ማታ ጊዜን ከኔ ጋር አታሳልፍ። በዚህ ልክ የሚያስቸኩል ነገር በጣም ምንም አይደለም። ያው ምሽት ላይ የማገኛቸው ሰዎች ስላሉ እሺ፣ ከኔ የተሻሉ ሰዎች ማለት እንደዛ ለማለት ፈልጌ እኮ አይደለም። እኔ ነው እኔ እና እሱን ማታ ማታ የሆነ ሰዎች የሆነ ነገር ነው ምስጢር ነው። ምን ምስጢር ከአንቺ የሚደበቅ ምን አለ? ያው የሚነገር ስላልመሰለኝ ግን የምትፈልጊ ከሆነ ይዤሽ መሄድ ይችላል። በመንገዱ የሚያል